ዘጠነኛ ቀን እግዚአብሔርን ፈገግ የሚያሰኘው ምንድነው? እግዚአብሔር ፍቱን ያብራልህ በባሪያህ ላይ ፍትህን አብራ ስርዓትህንም ማስተምረኝ መዝሙር 118 ቁጥር 134 የእግዚአብሔር ፈገግታ የህይወትህ ክብ ነው። እግዚአብሔርን ማስደሰት የህይወትህ የመጀመሪያ ዓላማ እንደመሆኑ መጠን ዋነኛው ተግባር ያን ማድረጊያውን መንገድ ማግኘት ነው። መጽሐፍ ቅዱስ እንዲሁም ጌታን ደስ የሚያሰኘውን ፈልጉ ይላል። ጥሩነቱ እግዚአብሔርን ደስ የሚያሰኘውን አንድ ግልጥ ህይወት ምሳሌ መጽሐፍ ቅዱስ ይነግረናል። በምሳሌው የተጠቀሰው ሰው ስም ኖህ ይባላል። በኖህ ዘመን መላው ዓለም ምግባረ ብልሹ ነበር። እያንዳንዱ ሰው የሚኖረው ለእግዚአብሔር ሳይሆን ለራሱ ደስታ ሆነ። በመሆኑም እግዚአብሔር እርሱን ሊያስደስት የሚፈልግ ሰው በምድር ላይ ስላላገኘ ሰውን በመፍጠሩ አዘነ፣ ተጸጸተ። ከምድር ሊያጠፋው እስኪያስብ ድረስ በሰው ዘር ላይ ተቆጣ። ያም ሆኖ ግን እግዚአብሔርን ደስ ያሰኘ አንድ ሰው ነበረ። መጽሐፍ ቅዱስ ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ ይላል በዘፍጥረት ምዕራፍ 6 ቁጥር 8። እግዚአብሔር እንዲህ አለ፣ ይህ ሰው ደስ ያሰኘኛል፣ ፈገግ እንድልም ያደርገኛል። ስራዬን ከዚህ ሰው ቤተሰብ ጋር እንደገና ጀምራለሁ። ኖህ እግዚአብሔርን ደስ ስላሰኘው እኔና እናንተ ዛሬ በህይወት አለን። እግዚአብሔርን ደስ የሚያሰኙትን አምስት ያምልኮ ዑነቶች ከኖህ ህይወት እንማራለን። ከሁሉ አስበልጠን ስንወደው እግዚአብሔር ደስ ይለዋል። ኖህ በዓለም ላይ እግዚአብሔርን ማንም ባልወደደው ጊዜ እንኳን በዓለም ላይ ካለው ነገር ሁሉ ይበልጥ ወደደው። መጽሐፍ ቅዱስ ኖህ በህይወት ዘመኑ አካሄዱን ከእግዚአብሔር ጋር አደረገ ይላል። እግዚአብሔር ከምንም ይበልጥ ካንተ የሚፈልገው ይህንን ነው። ፈጣሪ ከኛ ጋር ግንኙነት ለመመስረት መፈለጉ እጅግ አስገራሚ ዑነት ነው። እግዚአብሔር የፈጠረ ሊወድህ ነው። አንተም መልሰህ እንድትወደው ይጓጓል። ከመስዋዕት ይልቅ ምህረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና ይላል። እግዚአብሔር ላንተ ያለውን ፍቅር ከዚህ ጥቅስ ትረዳለህ። እጅግ ጥልቅ በሆነ ፍቅር ይወድሃል። አጸፋ ፍቅርንም ከአንተ ይፈልጋል። ታውቀውና አብረኸው ጊዜ ታሳልፍ ዘንድ ይጓጓል። ለዚህ ነው እግዚአብሔርን መውደድንና በርሱ መወደድን መማሩ የህይወት ታላቅ ዓላማ መሆን የሚኖርበት። ይህን የሚያክል ጠቃሚ ነገር የለም። ይህን ጉዳይ ኢየሱስ ታላቂቱ ትእዛዝ ይለዋል። ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ማቴዎስ ምዕራፍ 22 ከቁጥር 37 እስከ 38። በፍጹም ስንታመንበት እግዚአብሔር ደስ ይለዋል። ኖህ እግዚአብሔርን ደስ ያሰኘበት ሁለተኛው ምክንያት ተዛዙን ለመረዳት አዳጋች በነበረበት ጊዜ እንኳን በርሱ ማመኑ ነው። መጽሐፍ ቅዱስ እንዲህ ይላል፣ ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብን በእምነት ሰራ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። ዕብራውያን ምዕራፍ 11 ቁጥር 7። እስቲ ይህን ትዕይንት አስብ። አንድ ቀን እግዚአብሔር ወደ ኖህ መጥቶ እንዲህ አለው፣ ሰባዊ ፍጡራን አስቆጥተውኛል። በመላው ዓለም ካንተ በቀር ስለኔ የሚያስብ ሰው የለም። አንተን ስመለከት ፈገግላለሁ፣ በህይወት ተደስቻለሁ። ዓለምን በኋላ ጥፋትና ስራዬን ካንተ ቤተሰብ ጋር እንደገና ልጀምር ነው። አንተንና እንስሳትን ከጥፋት ውሃ የሚያድን ግዙፍ መርከብ እንድትሰራ ፈልጋለሁ። ኖህ እንዲጠራጠር ሊያደርጉት የሚችሉ ሶስት ችግሮች ነበሩ። የመጀመሪያው ዝናብ አይቶ አያውቅም። ምክንያቱም ከጥፋት ውሃ በፊት እግዚአብሔር ምድርን ከታች ወደ ላይ ውሃን በማውጣት እንደ መስኖ ነበር ውሃ የሚያጠጣት፣ በዘፍጥረት ምዕራፍ 2 ከቁጥር 5 እስከ 6 እንደተጠቀሰው። ሁለተኛ፣ ኖህ የኖረው በአቅራቢያው ካለው ውቅያኖስ በመቶ ማይሎች ርቆ ነበር። መርከብ መስራቱን ቢያውቅበትም እንኳን ከሰራው በኋላ እንዴት ነበር ውሃ ወዳለበት የሚወስደው? ሶስተኛ፣ እንስሳቱን ሁሉ የመሰብሰብና የመመገብ ችግርም ነበር። ኖህ ግን ቅሬታ አላሰማም ወይም አልችልም አላለም። እግዚአብሔር የነገረውን በፍጹም አመነ። የድርጊቱም እግዚአብሔርን ደስ አሰኘው። እግዚአብሔርን በፍጹም ማመን ማለት ለህይወትህ ከሁሉ የሚሻለውን መልካም ነገር ሁሉ እርሱ ያውቃል በሚል እምነት መኖር ማለት ነው። እርሱ የሰጠህን ተስፋ እንዲፈጽም በችግር ጊዜ እንዲረዳህና አስፈላጊ ሲሆን ደግሞ የማይቻል ነገር የሚመስለውን ሁሉ እንዲያደርግልህ መጠበቅ ነው። መጽሐፍ ቅዱስ እግዚአብሔር በሚፈሩት በምህረቱ በሚታመኑ ይደሰታል ይላል በመዝሙር 146 ቁጥር 11። ኖህ መርከቡን ለመስራት 120 ዓመታት ወስዶበታል።
መቼም ብዙ ተስፋስ ቆራጭ ቀናት እንዳሳለፈ ገምታለሁ። ካመት አመት የዝናብ ምልክት ሳይና ሰዎች እግዚአብሔር አናገረኝ የሚል እብድ በማለት ባስከፊ ሁኔታ የነቀፉት ኖረ። ልጆቹ ደጃቸው ላይ የሚሰራውን ግዙፍ መርከብ ያዩ ሁሉ ግዜ አፍሩና ሰው ምን ይለናል ሊሉ እንደነበር ገምታለሁ። ኖህ ግን እግዚአብሔርን በማመን ጸና። በየትኛዎቹ የህይወት ጉዳዮች ነው ፍጹም በእግዚአብሔር መታመን የሚገባ? ማመን የአምልኮ ድርጊት ነው። ወላጆች ልጆቻቸው ፍቅርና ጥበባቸውን ሲገነዘቡላቸው ደስ እንደሚላቸው እንዲሁም ነትህ እግዚአብሔርን ያስደስተዋል። መጽሐፍ ቅዱስ እንዲህ ይላል፣ ያለምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር ከልባችን ስንታዘዘው ደስ ይለዋል። ከዓለም አቀፉ የጥፋት ውሃ የእንስሳት ዝርያ ለመታደግ ላስፈልጊና ዝርዝር ነገሮች ትልቅ ትኩረት መስጠት ያስፈልግ ነበር። ሁሉም ነገር እግዚአብሔር ባዘዘው መሰረት መከናወን ነበረበት። እግዚአብሔር ኖህ የፈለከውን አይነት አሮጌ መርከብ ስራ አላለም። የመርከቡን መጠን፣ ቅርጽ፣ የሚሰራበትን ቁሳቁስና በተለያየ ቁጥር ወደ ውስጡ ስለሚገቡት እንስሳት ዝርዝር መመሪያ ሰጥቶታል። ኖህ በታዘዘ ጊዜ ያደረገውን መጽሐፍ ቅዱስ እንዲህ ይገልጠዋል፣ ኖህም ሁሉን እግዚአብሔር እንዳዘዘው አደረገ። ዘፍጥረት ምዕራፍ 6 ቁጥር 22፣ ዕብራውያን ምዕራፍ 11 ቁጥር 7። ኖህ በፍጹም አንዷንም ትእዛዝ ሳያዛንፍ እና በትክክል መታዘዝን፣ ስራው እግዚአብሔር በፈለገው ሁኔታና ጊዜ መከናወኑን ልብ አድርግ። ይህ ነው ከልብ መታዘዝ ማለት። እግዚአብሔር በኖህ ደስ መሰኘቱ አይገርምም። ግዙፍ መርከብ እንድትሰራ እግዚአብሔር ቢያዝ ጥቂት ጥያቄዎች፣ ተቃውሞዎች ወይም ጥርጣሬ የሚኖርህ አይመስልህምን? ኖህ ግን አልነበረውም። በሙሉ ልብ ለእግዚአብሔር ታዘዘ። የእግዚአብሔርን ትእዛዝ ሁሉ ያለ ጥርጥርና ማመንታት መታዘዝ ማለት ይህ ነው። ሰበብ ፈልገህ እጸልይበታለሁ አትልም። በፍጥነት ትፈጽመዋለህ። የዘገየ መታዘዝ እንዳለመታዘዝ የሚቆጠር መሆኑን ወላጅ ሁሉ ያውቀዋል። እግዚአብሔር ታደርገው ዘንድ ለሚያዝህ ነገር ሁሉ ማብራሪያ የመስጠት ወይም ምክንያቱን የመንገር ግዴታ የለበትም። መረዳት ሊዘገይ ይችላል፣ መታዘዝ ግን አይችልም። እድሜ ልክ ከሚደረግ የመጽሐፍ ቅዱስ ውይይት ይልቅ ፈጣን መታዘዝ ስለ እግዚአብሔር ያስተምርሃል። እንዲሁም አንዳንድ ትእዛዞችን መጀመሪያ በመታዘዝ ካልፈጸምካቸው ልትረዳቸው አትችልም። መታዘዝ የመረዳትን ቁልፍ ይከፍተዋል። ብዙ ጊዜ እግዚአብሔርን በከፊል ልንታዘዘው እንሞክራለን። ልንፈጽም የምንፈልጋቸውን ትእዛዞችን መርጠን ለመውሰድም እንፈልጋለን። የእነዚያን ዝርዝር እንወስድና እንታዘዛለን። ተገቢ አይደሉም፣ ያስቸግራሉ፣ ብዙ ወጪ አላቸው፣ ወይም በሰዎች ዘንድ አይወደዱም የምንላቸውን ትእዛዞች ግን ችላ እንላቸዋለን። በቤተ ክርስቲያን ስርዓቶች ይሳተፋለሁ፣ አስራት ግን አልከፍልም፣ መጽሐፍ ቅዱስ አነባለሁ፣ ለሚበድለኝ ሰው ግን ይቅርታ አላደርግለትም። በከፊል መታዘዝ እኮ አለመታዘዝ ነው። በሙሉ ልብ መታዘዝ ሲኖር ትእዛዙ በደስታና በፍላጎት ይፈጸማል። መጽሐፍ ቅዱስ በደስታ ለእግዚአብሔር ተገዙ ይላል። ዳዊትም የታዛዥነት ስሜቱን እንዲህ በማለት ገልጦታል፣ እግዚአብሔር ሆይ የሥርዓትህን መንገድ አስተምረኝ፣ እኔም እስከ መጨረሻው ጠብቀዋለሁ። መዝሙር 119 ቁጥር 33። ያዕቆብ ለክርስቲያኖች ሲናገር እንዲህ ብሏል፣ እንግዲህ በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ያዕቆብ ምዕራፍ 2 ቁጥር 24። በራስህ ስራ ልትጸድቅ እንደማትችል የእግዚአብሔር ቃል በግልጥ ይናገራል። በአንተ ጥረት ሳይሆን በጸጋ ነው የምትጸድቀው። ነገር ግን የእግዚአብሔር ልጅ እንደመሆን በመታዘዝ ሰማይ አባትህ ልታስደስተው ትችላለህ። ማንኛውም የመታዘዝ ድርጊት አምልኮም ድርጊት ነው። ለምንድን ነው መታዘዝ እግዚአብሔርን በጣም የሚያስደስተው? ምክንያቱም መታዘዝ በእርግጥ የምትወደው መሆንህን ያረጋግጣል። ኢየሱስ እንዲህ ብሏል፣ ብትወዱኝ ትእዛዜን ጠብቁ። ዮሐንስ ምዕራፍ 14 ቁጥር 15። እግዚአብሔር ሳናቋርጥ ስናከብረውና ስናመሰግነው ደስ ይለዋል። ልባዊ ምስጋናና አድናቆትን ከሌሎች ከመቀበል ይበልጥ የሚያስደስቱ ብዙ ነገሮች የሉ? እግዚአብሔርም እንዲሁ ምስጋናና ሙገሳን ይወዳል። ምስጋናችንንና ለእርሱ ያለንን ፍቅር ስንገልጥለት ደስ ይለዋል። ኖህ የሙገሳና የምስጋና ልብ ስለነበረው ሕይወቱ እግዚአብሔርን ደስ ያሰኝ ነበር። ከጥፋት ውሃ ከተረፈ በኋላ በመጀመሪያ ያደረገው ነገር መስዋዕት በማቅረብ እግዚአብሔርን ማመስገን ነው። መጽሐፍ ቅዱስ እንዲህ ይላል፣ ከዚያም ኖህ ለእግዚአብሔር መሠዊያ ሠራ፣ መሠዊያው ላይ የሚቃጠል መስዋዕት አቀረበ። ዘፍጥረት ምዕራፍ 8 ቁጥር 20። ኢየሱስ መስዋዕት አድርጎ ራሱን ከማቅረቡ የተነሳ ኖህ እንዳደረገው የእንስሳት መስዋዕት አናቀርብም። በዚያ ፋንታ የምስጋና መስዋዕት እንድናቀርብ ተነግሮናል። እግዚአብሔርን ስለ ማንነቱና ስላደረገው ነገር እናመሰግነዋለን።
داويت اندي بلوال يكزيابيرن سم اود سوالو بمسكانام كف كف عدر قوالو يه اكزيابيرن دس ياسن يوال لكزيابير مقاسان نامسكانا سنناك عربلت أستناك إنا غري هونال دس سنناسن يوم يراسات چن لب بدستاين مولال الناثي لاني مغموازاقا جتيا سدستاتال كاقبو بوهالانكوان كاميستيقار والادو تيلنغو بني سنهيد لقبجي ميون أستناك إما قبتازاقا جلن نبار بهيوتوا دس كم ياسن يوات تلال لاك نغرو تشاندو لجوچوا تساباس باني سرات چون سنن مغم ملكتنو مغبون دس بلون بتا مغبن متان إرسوان بت عم دس سيلاتال እኛ የሚያዘጋጀችውን ምግብ ይወደድነው መሆናችንን በመግለጽ ደስ መሰኝቷን ለማየት እንወድ ነበር። ግሩም ምግቧን ያደነኩና እናቴን ያመሰገንኩ እንመገባለሁ። ፍላጎቴ በምግቡ መርካት ብቻ ሳይሆን እናቴንም ደስ ማሰኘት ነው። ሁላችንም በዚህ ደስተኞች ነበር። አምልኮም እንዲሁ ሁለት አቅጣጫ አገልግሎት አለው። እግዚአብሔር ባደረገልን ነገር ደስ ይለናል። ያን ደስታችንን ስንገልጥለት እርሱም ደስ ይለዋል። ይህም እንደገና ደስታችንን እንዲጨምር ያደርገዋል። መዝሙረ ዳዊት እንዲህ ይላል ጻድቃንም ደስ ይበላቸው በእግዚአብሔርም ፊት አሴት ያድርጉ ደስታንና ፍስሐን የተሞሉ ይሁኑ መዝሙር 68 ቁጥር 3 እግዚአብሔር በችሎታዎቻችን سنገለገልባቸው ሲያይ ደስ ይለዋል ከጥፋት ውሃ በኋላ እግዚአብሔር ቀጥሎ ያሉትን ቀላል ተዛዛት ለኖህ ሰጠው ብዙ ተባዙ ምድርንም ሙሏት ሕያውና ተንቀሳቃሽ ፍጡር ሁሉ ለምግብ ይሁናችሁ ዘፍጥረት ምዕራፍ 9 ከቁጥር 1 እስከ 3 እግዚአብሔር እንዲህ ያለ ይመስላል ህይወትን የምትቀጥልበት ጊዜ ነው ሰዎችን ስፈጥር ያደርጓቸው ዘንድ ያቀድኳቸው ነገሮች አድርግ ከሚስት ጋር ተኛ ልጆችንም ወለዱ ቤተሰብህን አስፋ እህል ያመረትክ ተመገብ ሰውን የፈጠርኩህ እንዲህ እንድትሆን ነውና እግዚአብሔር ባንተ ደስ የሚለው መጽሐፍ ቅዱስ ማንበብን የቤተ ክርስቲያን ስርዓት መካፈልን መጸለይን ወይም እምነትህን መመስከርን የመሳሰሉ መንፈሳዊ ተግባራትን በመታከናውንበት ጊዜ ብቻ ይመስል ይሆናል ስለሌላው የህይወት ክፍል ደግሞ ግድ የለው የሚል ሐሳብ ይኖር ይሆናል እግዚአብሔር ግን ስትሰራ ስትጫወት ስትታርፍም ሆነ ስትበላ እያንዳንዱን ተግባርህን ማየት ደስ ያሰኘዋል እንቅስቃሴዎች ሁሉ ያመልጡትም መጽሐፍ ቅዱስ እንዲህ ነግረናል የሰው አካሄድ በእግዚአብሔር ይጸናል በመንገዱ ደስ ይለዋል መዝሙር 37 ቁጥር 23 ለአምልኮ አላማስ ካደረከው ድረስ ከኃጢአት በቀር ማንኛውም ሰባይ ድርጊት ለእግዚአብሔር ደስታ የሚከናወን ሊሆን ይችላል ለእግዚአብሔር ክብርን እየሰጠ የቤት ቃልት ታጥብ የተሰበረ ልትጠግን አንድ የምርት አይነት ልትሸጥ የኮምፒውተር ፕሮግራም ልትጽፍ እህል ልታመርት ወይም ቤተሰብ ልታስተዳድር ትችላለህ እርሱ በለገሰ ተሰጦና ችሎታዎች ስትጠቀምባቸው ያየ በልጁ መልካም ድርጊት የሚኮራባት ደስ ይለዋል ለራሱ ደስታ ሲል ሆነ ብሎ የተለያየ ስጦታዎችን ሰጠ። አንዳንዶቹን ስፖርተኞች ሌሎችን ደግሞ ያምሮ ስራ የሚሳካላቸው አድርጎ ፈጥሯቸዋል። የመካኒክነት፣ የሂሳብ፣ የሙዚቀኛነት ወይም ሌሎች ብዙ ስጦታዎች ይኖር ይሆናል። እነዚህ ሁሉ እግዚአብሔርን ደስ ሊያሰኙት ይችላሉ። መጽሐፍ ቅዱስ እንዲህ ይላል እርሱ የሁሉንም ልብ የሰራ የሚያደርጉትንም ሁሉ የሚያስተውል ነው። መዝሙረ ዳዊት ምዕራፍ 32 ቁጥር 15 ስጦታህን በመሸሸግ ወይም ሌላን ሰው ለመምሰል በመሞከር እግዚአብሔርን ልታከብረው ወይም ደስ ልታሰኘው አትችልም። ደስ ልታሰኘው የምትችለው ራስህን ሆነ በመገኘት ብቻ ነው። ያንተነትን አንድ ክፍል አልቀበልም ባልክ ጊዜ እግዚአብሔር አንተን የፈጠረበትን ጥበብና ልዕልና አልቀበልም ማለት ነው። እግዚአብሔር እንዲህ ይላል ከአፈር ሸክላዎች መካከል ከሰሪው ጋር ክርክር ለሚገጥም ወዮለት። ጭቃ ሸክላ ሰሪውን ምን እየሰራህ ነው ይለዋልን? ኢሳይያስ ምዕራፍ 45 ቁጥር 9 በአንድ ፊልም ውስጥ ኤሪክ ሊደል የተባለ የኦሎምፒክ ሯጭ እንዲህ ብሏል እግዚአብሔር ለአንድ ዓላማ እንደፈጠረኝ አምናለሁ ፈጣን ሯጭ አድርጎም ሰርቶኛል እናም በመሮጥበት ጊዜ የእግዚአብሔር ደስታ ይሰማኛል በኋላ ደግሞ እንዲህ አለ ሩጫን ማቆም ማለት እርሱን ማዋረድ ማለት ነው ያለቦታቸው ይዋሉ እንጂ መንፈሳዊ ያልሆኑ ስጦታዎች ይሉ ስለዚህ ለእግዚአብሔር ክብር በስጦታ መጠቀምን ጀምር እርሱ በፈጠረው ነገር ሐሴት ስታደርግ በመመልከትም እግዚአብሔር ደስ ይለዋል ውበትን አይተትረካ ዘንድ አይን ለድምጽ ጆሮ አበባ ሽታ እንድትረካ አፍንጫ ጣዕምን ታጣጥምበት ዘንድ ምላስ ትዳስስ ዘንድ በቆዳ ስር የስሜት ዋሳትን ሰጠ
እግዚአብሔርን እስካመሰገንክበት ድረስ ደስ የሚያሰኝህ እያንዳንዱ ድርጊት አምልኮ ይሆናል። እንዲያውም መጽሐፍ ቅዱስ እንዲህ ይላል፣ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ተኝተህ ሳይህ እንኳን እግዚአብሔር ደስ ይለዋል። ልጆቹ ህፃናት በነበሩ ጊዜ ተኝተው ሳያቸው ይሰማኝ የነበረውን ጥልቅ እርካታ አስታውሳለሁ። አንዳንዴ ቀንቀን ሲያስቸግሩና አልታዘዝም ሲሉ ይሆናል ይዋሉት፣ ሲተኙ ግን እርካታ፣ ስጋት አልባነትና ሰላም ይታይባቸዋል። ያ ሁኔታቸው ደግሞ ለነሱ ያለኝን የፍቅር ጥልቀት ያስታውሰኛል። በእነርሱ ደስ ይለኝ ዘንድ ልጆቼ ስለኔ ምንም ማድረግ አልነበረባቸው። በጣም ስለምወዳቸው እንዲሁ ሲተነፍሱ ሳያቸው ብቻ ደስ ይለኛል። ትንንሽ ደረቶቻቸው ከፍና ዝቅ ሲሉ ያየው ፈገግ ይል ነበር። አንዳንዴም የደስታ እንባ ባይኖቼ ግጥም ይላል። እግዚአብሔር ስትተኛ በፍቅር ወደ አንተ ይመለከትና የእርሱ ቅድ ስለሆንክ በዓለም ላይ ያለው አንድ አንተ ብቻ ይሆንክ ያህል ይወድሃል። ወላጆች ለራሳቸው ደስታ ሲሉ ልጆቻቸው ፍጹማን ወይም በሳሎች እንዲሆኑ አይጠብቁ። በእያንዳንዱ የድገት ደረጃቸው ደስ ይላቸዋል። በተመሳሳይ ሁኔታ እግዚአብሔር ይወድህ ዘንድ ወደ መብሰል እስክትደርስ ድረስ አይጠብቅም። በእያንዳንዱ የመንፈሳዊ ድገት ደረጃ ይወድሃል፣ ደስ ይሰኝብሃል። በድገት ወቅት ባንተ ደስተኞች ያልነበሩ መምህራን ወይም ወላጆች ገጥመው ይሆናል። እባክህ እግዚአብሔርም ስላንተ እንደነሱ ይሰማዋል ብለህ አታስብ። ፍጹም ወይም ኃጢአት የማትሰራ ሰው ለመሆን እንደማትችል ያውቃል። መጽሐፍ ቅዱስ እርሱ አፈጣጠራችንን ያውቃልና ትቢያ መሆናችንንም ያስባል ይላል በመዝሙር 103 ምዕራፍ 14። እግዚአብሔር የሚያየው የልብህን ዝንባሌ ነው። ትልቁ መሻትህ እሱን ማስደሰት ነውን? የጳውሎስ የህይወት ግብ ይህ ነበር። ስለዚህ በስጋ ብንኖርም ወይም ከስጋ ብንለይም ዓላማችን እርሱን ደስ ማሰኘት ነው። በዘላለም ግንዛቤ ስትኖር ትኩረትህ ከህይወት የማገኘው ደስታ ምን ያህል ነው ከሚለው ጥያቄህ እግዚአብሔር በህይወቴ ምን ያህል ይደሰታል ወደሚለው ይለወጣል። እግዚአብሔር በ21ኛው መቶ ክፍለ ዘመን እንደ ኖህ ያሉና ለእርሱ ደስታ ለመኖር የሚፈቅዱ ሰዎችን ይፈልጋል። መጽሐፍ ቅዱስም እንዲህ ይላል፣ የሚያስተውል እግዚአብሔርንም የሚፈልግ መኖሩን ለማየት እግዚአብሔር ከሰማይ ወደ ሰው ልጆች ተመለከተ። መዝሙር 14 ቁጥር 2። የህይወት ግብ እግዚአብሔርን ማስደሰት እንዲሆን ታደርጋለህን? ሙሉ በሙሉ ራሱን ለዚህ ግብ ወይም ዓላማ ለሰጠ ሰው እግዚአብሔር የማያደርግለት ነገር የለም። ዘጠነኛ ቀን ስለ ዓላማችን ስናስብ ልናስታውስ የሚገባ ጉዳይ፣ እግዚአብሔር ስንተማመንበት ደስ ይለዋል። ልናስታውስ የሚገባ ጥቅስ፣ እግዚአብሔር በሚፈሩት በምህረቱ በሚታመኑትም ይደሰታል። መዝሙር 147 ቁጥር 11። ልብ ልንለው የሚገባ ጥያቄ፣ እግዚአብሔር ከሁሉ የሚሻለውንና መልካም የሆነውን ስለሚያውቅ በእርሱ ይበልጥ ልታመን የሚገባኝ በየትኛው ህይወቴ ጉዳይ ነው?